ተሸላልመን እንወጣለን ማለት ነው። የስ አይ ጋይስ ቴንክ ዩ ቴንክ ዩ ሶ ማች ኤቭሪባዲ ታይስ ታፕ ታፕ ሼር ጋይስ ኤቭሪባዲ ታፕ ታፕ ሼር ጋይስ ካም ኦን ካም ኦን ጋይስ ካም ኦን ኤቭሪባዲ ታፕ ታፕ ሼር ታፕ ታፕ ሼር ጋይስ በጣም ላይክ አንደኛ ማመስገን የምፈልገው ጆን ዳንኤል በብዙ ነገር አግዞኛል፣ በጣም በብዙ ነገር ጋይስ። ስለዚህ ላይክ እንዳለ ነው ፊልም ማድረገው እንዳለ ነው የሚሰማኝ። ስለዚህ ኤቭሪባዲ አንዴ ኮሜንቱን አንዴ ከሙዚቃው ጋር አንዴ በጆን ዳንኤል ዘፈን ቫይብ አድርገን ወደ ሽልማት እንገባለን። ላይክ ቴንክ ዩ
ቴንክ ዩ ሶ ማች ጋይስ፣ ሁላችሁም ኮሜንት የጻፋችሁ ቴንክ ዩ ሶ ማች ጋይስ። ቴድሮስ አጎስ የሚለዋን አካውንት እዚህ ጋር ኢትዮጵያውያን ኤርትራውያን፣ ኤቢ ሃፒ ፍራይዴ ማ ብራዘር። ቴድሮስ አጎስ ኢትዮጵያውያን ኤርትራውያን ሁላችሁም ፎሎ አድርጉ እዚህ ጋር ያለውን አካውንት። ወደ ሽልማቱ እንገባለን። ከሽልማቱ በፊት ግን እንመስገን። ከሽልማቱ በፊት አውራ እንጂ እንዴ ያ ከሽልማቱ በፊት ላወራ ነው። አንድ ከቁጭ ልበል አልተመችኝ። እኛም እናውራ አድል ስጡን እንጂ ምንድን ነው እንዴ? ሮዚ ማውራት እና ከዛ ነው ሽልማት። እሺ ሮዚ አንቺ ቅደም። አይ አንተ ቅደም። አንተ ቅደም ከአንተ ተነስቼ እኔ ላውራ። ቴንክ ዩ ሶ ማች ያዛ አፈር እግዚአብሔር ጀምሪ ከዛ በኋላ እሱ ያውራ፣ ከዛ እኛ እናወራለን። ገስት ላይ ያለን ሰዎች እነሱ አፈርኩኝ አለ በሱ እኛ እናወራለን። እና ከዛ ወሬው ሲመጣለት ደግሞ በመሀል ይግባ። እሺ አውሪ ይከተላለን። እሺ ስለምን እናውራ? ስለ ሽልማት ምናምን ጀግኖ ኤርሚያስ ጀግኖ ኤርሚያስ። እና ሽልማቱ በመጀመሪያ ደረጃ እንትን ነው፣ ስለ ሙዚቃው መጀመሪያ፣ ስለ ሙዚቃው እንዴት ስትራግል አድርጎ እንዳወጣ ምናምን ምናምን ይንገረን ምናምን አለ አይደለ? ያው እሱም ይሰማል እዚሁ እዚሁ ፋሚሊ ተሳተፉ ለማለት ነው። ኦልሬዲ ፋሚሊ ስላለኝ ይሳተፉ፣ ተሳተፉ። ኦልራይት ሶ ጋይስ ቴንክ ዩ ሶ ማች። ይሄ ዘፈን ጋይስ የአንድ አመት ፕሮጀክት ነው። አንድ አመት ከዛ በላይ ነው የፈጀብን። አነሳሱ በጣም ከኤርትራ ጋር ኮላብ ማድረግ እፈልጋለሁ። ከኤርትራውያን ጋር መስራት እፈልግ ነበረ። ትግረኛና አማርኛ ሀሳቤ ነበረ። ሶኒ ገና ጀማሪ ነኝ፣ ሙዚቃ ላይ ጀማሪ ነኝ። ገና አንድ ሙዚቃ ነው ያለኝ ከዚህ በፊት። ሶ ጀማሪ እንደመሆኔ በጣም ከምወደውና ከማከብረው ትልቅ አርቲስት ጋር እድል ተመቻችቶልኝ ከሱ ጋር ዘፈን ሰራው። ያው አጠገቤ ያለ በጣም ነው የምወደው። እግዚአብሔርን ነው የምላቸው አጠገቤ ስላለ ወይ አብረን ስለሰራን ሳይሆን በጣም የምወደው ነው። በሙዚቃ ላይ ረጅም ዓመት ልምድ ያለው ሰው ነው። ስለዚህ በጣም ከማከብረው ከትልቅ አርቲስት ጋር እድሉን አግኝቼ ይህንን ሙዚቃ ሰራው። አንድ ዓመት እንዳልኳችሁ ፈሽቶብናል። ቅንብር ራሱ ከሁለት በላይ ስቱዲዮ ነው የተሰራው። ቀረጻውን እዚህ ኢትዮጵያ ነው የቀረጽነው ከኤክሶደክስ ፊልም ፕሮዳክሽን ጋር እና በዚህ ሙዚቃ ላይ በጣም ላይክ ረድቶኛል እና እኔም የሆነ አሬ ላይክ እንደ አሪያ ቴዲን ወስጃለሁ ለራሴ። ሪል ሪል ድምፃዊ ነው ቴዲ። በጣም ነው የማከብርህ፣ በጣም ነው የማመሰግነው። ፈጣሪ ያክብርልኝ እና ሁላችሁንም ጋይስ ለምብታበረታቱኝ፣ ኢንስታግራም ላይ ለምጽፍልኝ አስተያየት ሁላችሁንም ቴንክ ዩ ሶ ማች። ከዚህ በላይ የተሻለ ስራ ለመስራት እሞክራለሁ። አብራችሁ ምናምን አንተም ያለ ፊሊንግ ጨረሰዋቶ እና እንደ ጀማሪነቴ ላይክ ብዙ ጥሩ ጥሩ አስተያየቶች እና ላይክ ይህን ብታስተካከል ምትሉ አስተያየት ሁላችሁም ጻፉልኝ፣ ይቀበላለሁ። በጣም የማከብራችሁ የምወዳችሁ ቴዲ። አሁን አንተ አውረ። እሺ እኔ ምናልባት ትግርኛ ሰው በዚህ ዲ ማለት እኔ አማርኛ ትንሽ ሞክርና ከዛ በትግርኛ እንትን ላድርገው። ጆሲ ጋር ስንተዋወቅ ባይዘወይ ደስ የሚለ ነገር መጀመሪያ ስራ ነው ለእኔ የሚመቸኝ። መጀመሪያ ሜሴጅ አለ የማምንበትም ምንድን ነው መልእክቱ ነው። ከዛ ቀጥሎ ደግሞ ቢቱ የምመርጠው ቢት ነው። አፍሮ ቢት ብዙም ሰርችም አላውቅም፣ ገና ስሰማው ዜማው ነው የገባኝና ብዙ ሰዎች አንተ እንተ ምናምን ይላሉ፣ ግን እኔ እንደሱ አይገባኝም። እኔ የሚገባኝ ስራው ነው። ስራው እንዴት ነው፣ ዜማው እንዴት ነው፣ መልእክቱ እንዴት ነው የሚለው ነው። እና በጣም ደስ ብሎኛል ጁሲ፣ አንተም ጎበዝ ነህ፣ ጠንክር። እኔም ደስ ብሎኝ ነው የሰራሁት። እና እስኪ ስሙት፣ ኮመንቱን እንቀበላለን፣ ምንም ችግር የለውም። ካቡን እኔው ትግርኛ ምናልባት ሰምዑ ሕዋተይ ከዓ
ጆሲ በትስራሕ በቲ ኣፍሮ ቤት ዝበሃል ኢና ጠላሌና እና ምሰማዕኮት ስራሕ ብጣዕሚ ደስ ኢሉኒ ደስ ስለዝበለኒ ኣትዮ ደስ ከይበለካ ዝእቶ ስራሕ የለን። ስለዚ መሪፀ ኣነውን ደስ ኢሉኒ ኣትዮ ኣስተማቕርዋ ዘሎ ርእቶ ክንቅበል ድልዋት ኢና። ምክንያቱ ርእቶ እንድሕር መፅኡ ንቐፌታ እንድሕር መፅኡ ይዕብውን ስለዝኾነ ኣስተማቕርዋ መጀመርያ ዘሎ ንቐፌታታት ከዓ ክንቅበል ኢና። ታንኪ ቨሪ ማች ፎሎ ግን ኣይትረስዑ። ኣነ ውን ብቲክቶክ ኣብ ላይቭ እናመፃኹም ከፃውተኩም ክዕለኩም ክፍትኒ ታንኪ ቨሪ ማች ታንኪ ሶ ማች ቴዲ በጣም ነው የምወደው። ፈጣሪ ያክብርልኝ። እኔም ቴዲ ሶ ማች ቴዲ የኔ አባት። ኤኒዌይስ ጋይስ የኔ ሀሳብ ሴቴ ነው። ጃኒ ቀጥይ። ጃኒ ሚስስ ጃኒ ሚስስ ጃኒ ጋይስ እስቲ በመጀመሪያ ስለ ሙዚቃ ሰማሽ? ደስ ይላል፣ አሪፍ ነው። ቁላብ እኔ ታውቃለህ ብዙ ቁም ነገር እፈራለሁ። ቁም ነገር ላይ ረማመር ጀመረች ጃኒ። ካፈረ ችግር አለ? ችግር ማለት ማርያምን አሁን እንደዚህ ቁም ነገር ምናምን እንዳትቀልድ በማር እፈራለሁ። እና ለዛ እንትን አይደለም ግን ሙዚቃቸው ጸዴ ነው። ማርያም ወድጀዋለሁ በጣም በተለይ ከሱ ጋር ኩላብ በማድረግ ምናምን ለየት ያደረገዋል። ገባ ኤርትራ ምናምን እና ኤርትራ ኢትዮጵያ ላይ ከሱ ነገር ደስ ይላል እና ወድጀዋለሁ። ሪስፔክት ዩ ጆሲ ጎበዝ፣ በርታ በርታልን። ወደ ኔክስት ወደ አሜሪካ እንደማረጋለ ሀይ ጆሲ፣ ጋይስ ምንም ኖርማል ነው፣ ኖርማል ነው ጋይስ፣ ኖርማል ነው። እሺ ሮዚ ስማ፣ በጣም ያምራል ስራው፣ በጣም ወድጃለሁ። እውነት ለመናገር አልጠበቁኝም፣ እንደዚህ እንደሆነ አልጠበቅኩም ነበር እና በጣም ነው ደስ የሚለው። ከዚህ በላይ እንጠብቃለን፣ በርታ። እውነት በጣም ደስ ብሎኛል ጆዬ እዚህ በመድረስ ማለት ነው። ከጅምሮም ጀምሮ ስለምንተዋወቅ በቃ በጣም በጣም ደስ ብሎኛል። የእውነት ነው የምልህ ከልቤ እና ከዚህም በላይ ገና ብዙ ነገር ላይ እጠብቅሃለሁ። ሁሌም ከጎንነን እኛ ያለ ነው በሙሉ ጆዬና ከብርልሻለን፣ የእኛ ኮሚኒቲ የሚያከብርልሻል። እሺ አታስቢ ጆዬ፣ እንቀውጠዋለን። በዘፈንሽ ነው ዛሬ ላይቫችን የሚጀመረው። አዎ አዎ አዎ፣ መባረክ አለበት በእናንተ። ኧረ ይባረካል፣ አታስብ አታስብ፣ እንቀውጠዋለን። በሐሜት ጀማ ነው የሚባረክልሽ። ችዘትን እንዴት አየሽው ኪዲ? አሪፍ ነው አሪፍ ነው። እኔ የአንተና የጃኒ ቪዲዮ ማርያምን አንደኛ በጣም ነው የሚታእናቴ ከትሬንዱ እንደውም በጣም የተሳሳተው በአንቺ ነበር ትሬንዱ ማስጀመር የነበረበት። ተሳሳት ልደታን አልዋሽም። ምንለማለትፈልአካፋን ነው የምናገረው፣ ነጭ ነጯን ነው የምናገረው። ምንም ያምራል ጃኒ፣ እውነት ከአንቺ ጋር የሰራ በጣም ሮዚ ደግሞ ታይቶልሻል። ቪዲዮ እና ጃኒ የሆነ ቪዲዮ ለቀናል እና እዚህ ግቡና ሀሳብ አስተያየታችሁን አስቀምጡልን። አክሊሉ ተጥቆጭ ቀን ሪፖርት አርጉ፣ ላይክ አርጉ። ኪዲ ኪዲ እንዴት አየሽ ቅድሙን? አንቺ ኧረ ማሻላ ማሻላ ነው ማሻላ ነው። ያምራል ግን የምር ኪዲ ልልክልሽ ነበር እኮ ልጠይቅልሽ ነበር። በጣም ነው የሚያምረው ማርያም፣ በጣም ነው የሚያምረው። በጣም ልደተን አንደኛ ያኛውን እኮ ታውቂያለሽ። እኔ ፈርስት ኮሜንት የሰጠውሻል። አዎ አዎ። እዚህ ላይ ግን የለሽም ትያለሽ። ፍቅር እየስራ ነበርኩ ግን አንደኛ። ሲያምርብሽ እንደዚህ አይነት ቪዲዮዎች አዳዲስ ስሪ ልደታን። ዩቲዩብ ደግሞ አትጥፊ። አይ አልተመቸኝም ነበር ኪድዬ። እሺ አልጠፋም። በቃ ታሽ ግን ያበደ ነው። በርቺ፣ ይሄኛው አሪፍ ስራ ነው። በርታሽ ጆዬ።
እንኮራብሃለን። ገና ከአስር ሬት አርጊ ኪዲ ከአስር ይሄ አስር ይሰጠዋል። ከአስር ሺ መያዝ ችግር የለም ምንም ማለት ልደታን ልደታን ሌላኛው ከሌላኛው ዘፈኖቼ ብትለይ ይህን እመርጥላለሁ። አሁን ከስቲፍ ብትለይ ሁላ ይመችሽም እንደምለው ማለት ነው። ጆቫንዬ ገባሽ? እንደዛ ነው ጨዋታው። ኪዲ ምርጫ ድክምክም ሆኗል ጋይስ። ሮዚ ይሄ በጣም ይለያል። የእውነቴን ነው። ኮላብ ራሱ ያረካው ሰው በጣም ጸዴ ስለሆነ በጣም በቃ አፕሪሼት እናደርገዋለን። ጃዬ ደግሞ ድምቀታችን ነው። እውነት ምን ኪዲ ድምቀታችን ናት። ምን ላድርግ? ሁሉንም እኮ ስለምወዳቸው ነው። ማርያም ስሚ ጃ፣ ክሊፑ ላይ ያለችው አንቺን ትመስላለች ባጠቁር ትንሽ። ሲሪየስሊ ረቢ ሮዝ ታይ ሮዚ ረቢ ምን አለ ቀይሮዚ ራት ሮዚ በይ አንተ ሮዚ አታርፍም። ችግዲ አሁን እኮ ተቀይሮ ይመስላል። ቪዲዮ አብሩ አባችን ምን እናንተ ቪዲዮ አብሩ። ሮዚ አታበሪም? እኔ ቤት አይደለም ሮዚ አብረ እሺ አበራለሁ። ቆይ አንዴ ታገሱ፣ አንድ ደቂቃ ታፍታቱ ምናምን እንዳይደብረት ቪዲዮዬ። አመሳ ላውርድ ነበር ካርድ ያልሰራ ብሎ ነው። እሺ ነኝ ኬኩ ኬኩ የት አለ? ኬኩ ይሆና እኮ አልበላንም ሁላ አልበላንም። ኬኩ ተከባቡ እንዴ ንትማብራቤላይንትማብራ አንተ ማነህ ሮዚ? ቤኒ ገና በድምፄ ነው የማቀነቅነው ሮዚዬ። አይ ስትገቢ ማታ በሱ ነው የምጀምሩ አልክሽ እኮ ላይን አህሉ እንትን በእናትሽ ቤታ ተዘጋባት እኮ ሮዚ። እንዴ የምርሽ ነው? ምኑ ሁለት ቀን ዘጋሽ? የእኛ ይከፈታላ ታዲያ አይደል? ሁለት ቀን አይ አዲስ አካውንት እኮ ረብሽ ይገባ በአንድ ቀን። ኖ ኖ አይደለም አይከፈትም ነው። ለዛ ነው እንዲህ ላይቭ ላይ ጠፋችብኝ። አዎ አይ ሁለት ቀን ነው ግን ዋርኒንግ አልጠፋ ነው። ሁለት ቀን ነው አካውንት ዋርኒንግ ነው ወይንስ? አረ እኮ ይከፈታል ግን ቀን ይዘጋባት በዛ ነገር። ኦኬ ለስኩ ጋይስ ኬክ ልንበላ ነው። ኬክ ባይ ማንኪያ ጆግም እንደሰ ቆሳ ይናፈቀሽም ሮዚ የኢትዮጵያ ኬክ? አይ ኧረ ኬክ አለ ልትይ እንዳይሆን ይሄ ማክዶናልድ ለምደሻን። አታውቂም? ኤምሲ ካፌ ኤምሲ ካፌ ደ ኬክ ቦክስ ነው ያለው እዚህ አንቺ እኛ ጋር አለ ኤምሲ ካፌ ማክዶናልድ ውስጥ ኬክ ኤምሲ ካፌ ማርያምን ለብቻው የማክዶናልድ እንትን ውስጥ አለ። አላውቅም ማየት አላውቅም። እኛ ጋር ያስገብልሽ ነይ አልኩሽ እኮ ነይ እኔ እችልሻለሁ አልኩሽ። እሺ አልኩሽ እኮ እሱንማ ከዛ እናወራለን ተባባልና እንዴ እኔ የምችልሽ ግን እነዚህ ከአምስት ዩሮ በታች ያሉትን ለምሳሌ ኬንዲ ምናምን ችልሻለሁ። ወይ ልድዬ ሽልማት ሽልማት ወደ ሽልማት ነው ምንድን ነው ጆ? ሽልማቱ ለማን ነው? የገንዘብ ሽልማት ነው። እዚሁ ለሚመልሱ ነው። እዚሁ ላይ ላሉት ላይ ነው ምሸልም። ገንዘብ ነው። እዚሁ ትራንስፈር ነው። ከዩቲዩብ ላይ ጠይቃለሁ። እያዩ መመለስ ነው። ገስት እየላኩ እየገቡ በብር ነው። ብር ይላካል። እንዳቸው እሺ፣ እንዳቸው ባይ እያመጡ ምርት ጎመኝ። አረ ወይኔ እግዚአብሔር ድረስ ኪዲ ጠይቋል። ጠይቋችሁ ሊመልሱ ተዘጋጅተዋል እኮ እናንተም ጠይቃላችሁ። እሺ ግን ኧረ እነሱ ይጠቀሙ። እነሱ በኮመንት ነው የሚመልሱት። በኮሜንት አሉት። በኮሜንት ነው የያዘው ሰው። እኔ ከዩቲዩብ ላይ ነው የምጠይቀው። ቆይ ጋይስ ሁላችሁም ተረጋጉ። ከዩቲዩብ ላይ ነው የምጠይቀው። እዚህ ጋር ኪዲ ማሮስ እያያችሁልኝ። እሺ ቀድሞ የመለሰውን እያያችሁ እኛ ምን እናውቃለን ግን መልሱን እኛ እኮ እናውቀው። አንዴ ዩቱብ ላይ ነው ጋይስ ከመጀመሪያው እናድርግና አንዴ ከመሸለም በፊት ታፕታፑ 450 ሺህ ጋይስ ከም አንዴ ጋይስ
ዘፈን ያረክሰኩልን ወይ ነው ልትሄዱ ነው? እሺ አሁን ወደ ሽልማት እንግባ። ዋናው ማን ሆነ ማቤል? ዩቲዩብ ላይ ግቡ ጋይስ። የመጀመሪያው እዚሁ ጋይስ፣ እዚሁ ጋይስ ከአንድ ሺህ እንጀምራ። ኪዲት አንዳንድ ሺህ ብር ሽልማት ከአንድ ሺህ ብር እንጀምር። ከአንድ ሺህ ብር ነው የምጀምረው። ዩቲዩብ ላይ ግቡ፣ ሆፕ ኢንተርቴንመንት ላይ ግቡ፣ ይኸው ክሊፑ ላይ ግቡ ጋይስ። ከዛ በኋላ ቀላል ጥያቄ ነው፣ ተዘጋጁ። ዩቲዩብ ላይ ጋይስ እኔ ሞዴሏን አቅፌ የማስቀምጣት ስንተኛው ሰከንድ ላይ ነው? ስንተኛ ሰከንድ ላይ ነው ጋይዝ? ሞዴሏን አቅፌ ጆ፣ እንደዚህ አይደለም የሚጠየቀው ጆ፣ እንዲህ ነው የሚጠየቀው። ይኸውልህ አንድ ከአስር ሰከንድ ላይ ምን እያረኳት ነው? ነው እንደዚህም አይደለም እያረኳት ነው አይባልም። እንደዚህ ጆ፣ እንዲህ አይደለም የሚጠየቀው። ስማኝ፣ ይቀላቸዋለን ደቂቃውን ኤግዛክት ሰከንዱን እንዲነግሩኝ ነው። ኢሜጅ አሳያቸዋለሁ። ኢሜጁ ስንተኛው ሰከንድ ላይ እንዳለ። እሺ ቀጥል፣ አሳይ። አሁን ያበላሸች ማን እንደመለስ አላዩ አይተዋል። 53ኛ ሰከንድ አይተሻል? ይሄ 53ኛ ሰከንድ ነው። ኦኬ፣ መጀመሪያ የመለሰውን እኔ ይዘዋለሁ። ቀጥል። ግን በምን አውቃለሁ? እኔ ይዘዋለሁ። ስንተኛ ነው ያልከው? አሁን ሌላ ጠይቃለሁ ጋይስ። ሬዲ ሆኖ ሬዲ ሆኑ። ዩቲዩብ ላይ የማሳያችሁ ኢሜጅ ስንተኛ ሰከንድ ላይ እንደሆነ ትነግረኛላችሁ። ገዝት አስገብቼ ይዞ 1000 ብር ትራንስፈር ማለት ነው። ሬዲ ሆኑ ጋይስ። ኪዲ አሁን ገብቶሻል አይደል? ድጋሚ ይሄኛው ኢሜጅ ተቃቅፈን አይን ላይን እየተያየን ስንተኛው ሰከንድ ነው? ሌትስ ጎ ጋይስ። ይሄኛው ስንተኛው ሰከንድ ላይ ነው? ኪዲ ታውቂዋለሽ? እጂ ቅሌታ ኤግዛክት ሰከንዱን 56 ሰከንድ አይደለም? አዎ ይኸው ኮደር ኮደር አንድ ከአንድ አንድ ከአንድ ኮደር ያው ኮደር ኮደርን ሳቡልኝ አንድ ሙሬ ተንስት ሽሮ ኮደር ነው። አንድ ደቂቃ ከአንድ ሰከንድ ላይ ነው። አንድ ሙሬ ተንስት ኮደር በአላ ያው ኪዲ ሙሬ ተንስት ትችላለች ገለይ ነው ያረዳል። ዝም በይ እስቲ። ኮደር የታለ ኮደር? አንድ ቁጥር ካ ኮደር ይዘናል ይዘናል። ናግባ ኮደር የአንድ ሺህ ብር ወይ አባ ኮደር ኮንግራጁሌሽን። ቴንክ ዩ ቴንክ ዩ ሮዚዬ። እቺ አቶቱ ምትባሉ ልትሞት ነው ወይ? ጆሴና ትልቅ አይደል እንዴ? ወይ ብሌንዬ ቆይ አንድ ሺ በሌላኛው ስልኬ ስለሆነ ወደዛ ችግር የለም ችግር የለም። አውሪ ዶስዬ
ስሚ ምን እንደምትለኝ የሰው ፕሮግራም ልታበላሽ ነው እንዴ? እናንተ ለምን ቪዲዮ አታበሩም? ምናምን ትለናለች። ማና ሴትኛ ናት? የሰርግ ፕሮግራም ነው እንደ ነው ቬሎ ለብስ ምናምን ትለኝ የፈለበት አይ አይደለም፣ አልችለውም። በቃ ፕሮግራም አታበላሽ። በመጀመሪያ ግን ስለ ሙዚቃው ምን አስተያየት አለ? በጣም ደስ ይላል። ክሊፑ በጣም ጸዴ ነው። ኮላቦሬሽኑ ከሀገር አልፎ ኤርትራ መድረሱ በጣም ደስ ብሎኛል። አንድ ሺ ሶስት መቶ አንድ ሶስት መቶ አንድ አራት መቶ ስድስት አራት መቶ ስድስት ስምንት መቶ አራት ስምመቶ አራት ኮደር በቃለህ ነው የምታውቀው? ዋው መሐመድ አህመድ አይደል ስም በለው። እሺ እኮ አይ እዚህ ጋ ያለውን ነው በለው። ሰው ነው እዚህ ጋ ያለው ንግድ ባንክ ነው ነው የሌላ ሰው ስለሆነ ብዬ ነው። እሺ አንዴ ጃይ ንገንችል ቦሌ ይኸው ኮደር መሐመድ ወይ አባቢ ወይኔ አባ ገብቷል። ስቲንክ ረዳለች ስታሳይ ላከውን ሰው ስታሳይ ስሙን ሸፍ ነው እንጂ የላከውን ሰው አይ አይታይም። አይታያል ብለሽ እሺ። ቴንክ ዩ ሶ ማች ኮደርዬ። ወደ ሌላ ጥያቄ እንገባለን። የኔ አባት አምስት ሰው ሸልማለሁ። አንዳንድ ሺ ለስንት ሰው ነው አንዳንድ ሺ ብር የሚሸለመው? ለአሁን አምስት ሺ ብር ለአምስት ሰው ማለት ነው። አንዳንድ ሺ ብር ለአምስት ሰው፣ ከዛ ለአንድ ሰው አምስት ሺ ብር ሸልሜ ይወጣለሁ ማለት ነው። ኧረ ግን እኛም አለን። እሺ አሁንም ጥያቄ አለ። ዩቲዩብ ላይ ግቡ ጋይዝ፣ ዩቲዩብ ላይ ግቡ ጋይዝ። ቶሎ ኮሜንት ላይ መጻፍ እሺ ጋይዝ። ኪዲም ትሳተ። እሺ አሁንም ኢሜጅ ነው የምጠይቃችሁ ጋይዝ፣ ዩቲዩብ ላይ ግቡ። እዚሁ ጋር የፈጠነ ትራንስፈር ነው። ቀላል ዩቲዩብ ላይ ግቡ ጋይስ፣ ከዩቲዩብ ላይ ነው የምጠይቀው። ይሄኛው ኢሜጅ ስንተኛው ደቂቃ ላይ ነው ጋይስ? ሌትስ ጎ። ይሄኛው ኢሜጅ ቀን ይህ ላይ ትላጥፎ እንዲታያል። ሁለት ደቂቃ ከአርባ እንደር አይደለም። ይሄኛው ኢሜጅ ጋይስ አያችሁት? ይሄኛው ኢሜጅ ሌትስ ጎ። ይሄኛው ኢሜጅ ጋይስ እዩት። እየጻፈ ነው። ይኸው ጽፎታል። ማን የጻፈው? ማን ነው? ቅዱስ ሙዚቃ። ቆይ 257 ነው ያልከው? 257 ቅዱስ ሙዚቃ ሳሙልኝ። ቅዱስ ከሆነ ቅዱስ ጀግና መሰለ፣ የጀግና የቀደመ መሰለ። እስቲ ከላይ ቆይ አንዴ። 257 ነው ጋይስ። ቅዱስ ነው። ቅዱስ ነው። አውቃለሁ። እንዴት እናስገባው ቅዱስን? ሁል አልሰጠህም። ቅዱስ አንድ ቁጥር እየጻፍ ሞዴሬተር ብሰጥም ፉል ስጠኝ እና ልሳበው። ፉል ሞዴሬተር ስጠኝ ለመያዝ ያላት ጥረት ይዣለሁ። ቅዱስ ሚውዚክ ይዣለሁ። ይኸው ማኔጅ ገዝት። ያው ኪዲ ተርችሻለሁ። ቅዱስ የተርስበሻል። አራዳ ልጅ ቅዱሴን አስፈልግ ነው።
እንዴ ኖ 251 ነው እርግጠኛ ነህ? 257 አይደለም? 257 እኮ ቅዱስ ከሆነ ለምንድን ነው የማይገባው? ቅዱስ ለምንድን ነው የማገባው? ቅዱስ ከሰብክ እኮ 257 ላይ ነው። ቅዱስ ነው ቢና 250 ነው ያለው። ጆዬ ሰላም ሰላም። ወይ ጆዬ እንዴት ነው? ሁሉ ሰላም ሁሉ ሰላም። አባቴ አማን ነው። ኮንግራ ብለናል። ሙዚቃሽ በጣም በጣም ቆንጆ ነው ጆዬ። በድምፅ አንዴ ላንጎራጉርልሽ። ደስ ይለኛል ደስ ይለኛል። አንዱ አንዱ ሙዚቃ እየሸለሙ ድክምክም አለ ልቤኔ አፍቅሮ ባሰና በኔ ድክምክም አለ ልቤኔ አፍቅሮ ባሰና በኔ ድክምክም አለ ልቤኔ አፍቅሮ ባሰና በኔ የኒያባ አካውንት ነገር አንድ ሺ ሀያ አምስት ሀያ አምስት ሰላሳ አንድ ሰላሳ አንድ አስራ ስምንት አስራ ስምንት አንድ ሶስት ሶስት አንድ ሶስት ሶስት። እሺ ቅዱስ ሙሉ ጌታ አይደል ስሙ? ሸኒ አባ ቴንኪው። በጣም በጣም ነው የማመሰግነው ጆዬ። ጆቫን ይኸው ቅዱስ የኔ አባት ገብቷል። ይኸው ቅዱስ ቴንክ ዩ ሶ ማች። አመሰግነው የአራዳ ልጅ ቴንክ ዩ ሶ ማች። ፈጣሪ ያቅ ደርሶኛል። ቴንክ ዩ በጣም እሺ ወንድም። አሜን አመሰግናለሁ። ቀላል ጥያቄ እዚሁ ጋር ቀላል ጥያቄ እዚህ ጋር ስንት ቪው ደረሰ? ስንት ቪው ደረሰ? እዩት እሺ ጋይስ፣ ከሙን ሪፍሬሽ አርጉትና እንዲህ ሪፍሬሽ ስታደርጉት ነው የሚመጣላት። ስንት ቪው ደረሰ? ቪውን የዩቲዩብ ቪውን እሺ ጋይስ፣ አሁን ላይ እዛ ጋ ያለውን ቁጥር 5572 ነው ቪው 74